የምናፍቀው ጠንካራ ኢትዮጵያ አንድነት እውን ሊሆን የሚያስችለው በቂ ሁኔታ እንዳለ በቂ ኮንዲሽን እንዳለ እንድንገነዘብ ያደርገናልና ስለዚህ አጠቃላይ ከዚህ ሁኔታ ምረዳው እነሱ ምንም እንኳን ኢትዮጵያዊነት ጨርሶ እንዲገረሰስ ቢሰሩም ኢትዮጵያዊነትን ያላሸነፉ መሆኑ ነው። በኢኮኖሚም በፖለቲካም ፍጹም የበላይነትን ይዞ የሚከተልበት እድል ይገታል ማለት ነውና ስለዚህ የነበረው ሰርቫይቭ ለማድረግ በስልጣን አንዱ እንግዲህ ሳቤ በዚህ ደረጃ በጣም ሰፊ ሆነ አፈና በማድረግ በፖለቲካም በኢኮኖሚም ተወዳዳሪነት እንዳይኖር ይሄን አረጋግጦ መከተል መቻል ነበርና ወደ ስልጣን ከመጣ በኋላ በርካታ ካምፓኒዎችን በመፍጠር እነዛ ካምፓኒዎችም ያው ሀገራዊ መንግስታዊ ሀብትን ተከራምተው ጉልበት ፈጥረው በዛ አፈና ነው የኢትዮጵያን አጠቃላይ ገበያውን በማፈን ፍጹም በማፈን ተወዳዳሪነት እንዳይኖር በማድረግ ያንደን ጠባብ ቡድን ተጠቃሚነት ብቻ ለማረጋገጥ በዛ ላይ ብቻ የተመሰረተ የፖለቲካና ኢኮኖሚ እንቅስቃሴ ነው ሲደረግ የነበረውና ዞሮ ዞሮ እነሱ ያው ረዘም አርጎ ማሰብ ባለመቻሉ ነው እንጂ እንዲህ አይነት አካሄድ የተወሰነ አመት ቢከተልም ግን በዘላቂነት ሊሄድ እንደማይችል መታወስ መቻል ነበረበት እና ይህ ሆነም ያው ይህ አካሄድ አጠቃላይ ኢትዮጵያ ሀገራችንን ህዝቦቿን በከፍተኛ ሁኔታ ጎድቶ መጨረሻም ህዝቡ ከዳርዳር ተነቃንቆ አብዮት በመፍጠር ይህንን አፋኝ የሆነ ስርዓት ለመጣል የታሪክ ምዕራፍን አልፏል እና እንደዚህ ነው የማየው። እንግዲህ መማርም አልቻሉም። ይሄ ለውጥ ከመጣ በኋላ መንግስትም ይቅርታ የሚመስል ፖስቸር ማሳየት ጀምሮ ነበር እና በዛም መማር የሚችሉ ስላልሆኑ ሁለተኛ ዙር ኢትዮጵያን በመውጋት ድጋሜ ትላንት የነበራቸውን ሁኔታ ለማምጣት የሚሆን ወይም ሀገር ለማፍረስ ሰፊ የሆነ እንቅስቃሴ ውስጥ ገብተዋል እና ይሄ ደግሞ ትላንት ከነበረው ጉዳት በላይ ሀገራችንን እየጎዳ ያለ ነው። ይህን ነው የምለው። ድርጅቱ ሲመሰረት ጀምሮ ፍትህን በመሻት እኩልነትን በመሻት የተመሰረተ ድርጅት አልነበረም። አፈጣጠሩ እንደዛ አልነበረም። እንደዛ ቢሆን ኖሮ ስልጣን ከያዙ በኋላ ያላቸውን ስልጣን ተጠቅመው የተሻለ ሰላምና ፍትህ እኩልነት ለኢትዮጵያ ሕዝቦች እንዲተርፍ ማድረግ መቻል ነበረባቸው። ግን በ27 ዓመት የስልጣን ቆይታቸው ያየ ነው ይሄ ጠባብ ቡድን ፍጹም የበላይነትን ወስዶ ኢትዮጵያን እንደ መገልገያ አንድ የራሳቸው የሆነች የሚጠቀሙባት ጉዳይ አድርገው የኢትዮጵያን ህዝብ ፍጹም ረስተው መብቱን ገፈው አለቃ ሆነው ነበር የቆዩትኝ። ያው ቅቡልነት የሌላቸው አለቃ ማለት ነው እና በዚህ ሂደት ውስጥ የኢትዮጵያ ህዝብ በጣም ሰፊ የሆነ መከራ ተሸክሞ አልፏል። ስለዚህ አፈጣጠራቸው ፍትህና እኩልነትን በመሻት የመጡ ስላልሆኑ ከዚህ ውጭ እንዲሆኑ መጠበቁ ትክክል አልነበረም። በመሰረቱ ሊሆኑም የሚችሉበት ውስጣዊ አቅም እና ፈቃዱም ነበራቸው ብዬ አላምንም። ምክንያቱም የተሻለ ፍትህና ነጻነት እኩልነት እንዲሰፍን የሚፈልግ ኃይል በመሰረቱ ዴሞክራሲያዊ ኃይል ነው ማለት ነው። ዴሞክራሲን ዋጋ የሚሰጥ ነው ማለት ነው፣ የሚያቅ ነው ማለት ነው። እና ዴሞክራሲ ደግሞ እንግዲህ በትርጉሙ የብዙሀን አመራርነት የተረጋገጠበት ትንሽ ቁጥር ያለው ቡድንም ይሁን ፍላጎት ያለው ማንኛውም አካል መብቱ ተጠብቆ ተከብሮ በብዙሀን ሳይጨቆን ሳይጨፈለግ መድረክ አስቻይ መድረክ አግኝቶ እኩልነቱ የሚረጋገጥበት ፍትህ የሚረጋገጥበት ሁኔታ መፍጠር የሚያስችል ስርዓት ነው እንግዲህ ዴሞክራሲ ማለት እና ይሄን ሊፈልግ አይችልም። ይሄን ባለመፈለጉ ምክንያትም ነው ወደ ፍጹም አፈና ውስጥ በመግባት የኢትዮጵያን ህዝብ ዋጋ ሲያስከፍል የቆየውና ዴሞክራሲን የሚጋብዝ ኃይል ቢሆን ኖሮ ውስጡ የዴሞክራሲያዊ ፍላጎት እና ዝንባሌ ያለው ኃይል ቢሆን ኖሮ 27 ዓመት በእነዚህ አይነት አካሄድ አገሪቱ አትመራም ነበር። የሚፈልገውም ዴሞክራሲ እንዲሰፍን አልነበረም። ምክንያቱም ዴሞክራሲ በኢትዮጵያ ውስጥ ሰፈነ ካልን እንዲህ አይነት ጠባብ ቡድን ስልጣን ላይ አይደለም 27 ዓመት ሊቆይ ይቅርና በዛ ሁኔታ ምንም ያህል ጊዜ እንዲቆይ አይጋበዝም ነበር። የብዙሀን የኢትዮጵያ ህዝቦች ስልጣን የተረጋገጠበት ሁኔታ ይፈጠር ስለነበርና ከዛ ውጭ ሊሆን የሚችልበት ሁኔታ አልነበረም። አፈጣጠሩም
ውስጥ ፍላጎቱም ካየ ነው ከዛ ውጭ የሚሆንበት ጉዳይ ስላልነበር መሄድ ባለበት ተፈጥሮ በሰጠው ቅርጽ ልክ ተጉዞ መጥቷልና ያ ጉዞ ግን የኢትዮጵያን ልጆች በከፍተኛ ሰቆቃ ውስጥ እንዲጓዙ አድርጓል። ያው በጣም ብዙዎች በገፍ ታስረዋል፣ ይጠፋሉ፣ የት እንደደረሱ የማይታወቁ በርካታ ኢትዮጵያ ልጆች አሉ። ብዙሃን ተፈናቅሏል። አገራቸው የሚቆዩባት ሳትሆን ጥሏት እንዲሄዱ አስገዳጅ የሆኑ ሁኔታዎች ተፈጥረው በዛ ሁኔታ ህዝብ እንደ ህዝብ የሚፈናቀልባት የሚሰደድባት በሀገር ውስጥ ህዝብ ባይተዋር ሆኖ በባይተዋርነት የሚኖርበት ሁኔታ ነበርና አስቻይ ሁኔታዎች በፍጹም አልነበሩም። ስለዚህ ይሄ ሁኔታ ከምን መጣ ካል አጠቃላይ ድርጅቱን ተፈጥሯዊ ማንነቱን ባህሪውን ፍላጎቱን ከማየት አንጻር እንደዚህ ልናስቡ እንችላለን ብዬ ይሰማኛል። እንግዲህ የኢትዮጵያን ህዝብ ጨርሶ ማሸነፍ አልቻሉም። እርግጥ ነው በ27 ዓመት የስልጣን ጊዜያቸው ማናቸውንም ገመድ ለመበጠስ በህዝቡ መካከል በህዝቦች መካከል በእምነቶች መካከል የነበሩትን ገመዶች ለመበጠስ ሁሉን ነገር ሰርተዋል። መስራት ያለባቸውን ነገር ሁሉ ሰርተዋል። ኢትዮጵያ ህዝቦች እንዲተባበሩ ሳይሆን በውጥረት ውስጥ እንዲዘልቁ ለማድረግ በርካታ ስራዎች ተሰርተዋል። ይሄም ፍሬ አልባ ነው ሊባል አይችልም። በመሰረቱ ይሄ አስተምሮት ይሄ አጠቃላይ መንግስታዊ አካሄድ ብዙ መከራ እንዳመጣ እናውቃለን። ግን ደግሞ ኢትዮጵያ የዚህ የ27 ዓመት የነሱ የፖለቲካ ስራ ውጤት ብቻ አይደለችም። ለሺ ዘመን የቆየ በህዝቦች መካከል የነበረ ጠንካራ መስተጋብር አለ። ስለዚህ ያን ነው መናድና ማፍረስ ማሸነፍ ያልቻሉት። ሰርቫይቭ ያደረገውም እሱ ነው። ዛሬ ላይ ስናይ ህዝብ በእርግጥም ህዝብ እንደ ህዝብ ምንም ያህል የፖለቲካ አስተምሮቱ ከባድ ቢሆን እንኳን ህዝብ እንደ ህዝብ ሰርቫይቭ አድርጓል፣ እያደረገም ነው ሳይሸነፍ ማለት ነው። እና ኢትዮጵያዊነት ሳይሸነፍ ሰርቫይቭ ማድረግ ችሏል፣ ብዙ ፈተና ቢደርስበትም። ስለዚህ ዛሬ ላይ በገጠመን ሀገራዊ ችግር ምንም እንኳን ህወሓት ወያኔ የወረረው የአማራና የአፋር ክልሎችን ቢሆንም ግን ደግሞ ሁሉም የክልል መንግስታት አጠቃላይ ኢትዮጵያዊ ሁሉ በቻለው መጠን በመዝመት ስንቅ በማቀበል በማድረስ አጠቃላይ የህልውና ትግሉን በማገዝ ሰፊ ርብርብ እያደረገ እንደሆነ ሁላችንም የተመለከት ነው እና ትላንት ብዙ የተሰራበት ብዙ እንዲፈርስ ጥረት የተደረገበት ኢትዮጵያ አንድነት ጨርሶ ያልፈረሰ መሆኑን በእርግጥም ወሳኝ ጊዜ ላይ እንደዚህ ብቅ የሚል ጉልበት ይዞ ብቅ የሚል መሆኑን ማስመስከር ችሏልና ይሄ ጥሩ ተስፋ ለወደፊትም እንድንይዝ በእርግጥም ይህን ከተሻገርን በኋላ የምናፍቀው ጠንካራ ኢትዮጵያ አንድነት እውን ሊሆን የሚያስችለው በቂ ሁኔታ እንዳለ በቂ ኮንዲሽን እንዳለ እንድንገነዘብ ያደርገናልና ስለዚህ አጠቃላይ ከዚህ ሁኔታ የምረዳው እነሱ ምንም እንኳ ኢትዮጵያዊነት ጨርሶ እንዲገረሰስ ቢሰሩም ኢትዮጵያዊነትን ያላሸነፉ መሆኑን ነው። እውነት ነው፣ በብዙ የልማት እንቅስቃሴዎቻችን ድጋፍ የሚያደርጉልን ምዕራባዊ ሀገራኖች እንዳሉ እናውቃለን። ያንም ዋጋ ስንሰጠው ቆይተናል። ግን ደግሞ በእንደዚህ አይነት ፈታኝ ወቅት ላይ ኢትዮጵያን እየወጉ ካሉ ኢትዮጵያን በእርግጥም ለማፍረስ በአደባባይ እየተናገሩ ካሉ ኃይሎች ጋር በግልጽ አጋርነት ሊባል በሚችል ሁኔታ መስርተው የኢትዮጵያን ሕዝብና መንግስት እየወዘወዙ ነው ያሉት እና ይሄ እጅጉን አሳዛኝ ነው። ይሄ ለምን ሆነ? ወል እንግዲህ ታሪኩንም ካየ ነው ህወሓት 1967 69 ቢሆን ኢትዮጵያ በምስራቁ በኩል በምትወጋበት ሰዓት ከዛ ጋር አብሮ አጋርነት ፈጥረው ወታደር አሰልፈው የኢትዮጵያን ህዝብ ወግተዋል። ይህም መረሳት የለበትም እና ከታሪኩ የምናየው ይሄ ነው። አጠቃላይ ትርክቱም ካየን ትላንት ጣሊያን ኢትዮጵያን ለመውረር በተንቀሳቀሰበት ጊዜ ያስተጋባውን ትርክት ነው ቀጥታ እሱን አንግበው ፖለቲካዊ ትርጉም ሰጥተው ኢትዮጵያ ላይ ለ27 ዓመት ሲገዙ የቆዩትና ይሄ ለምንድን ነው ካልን ያው እንግዲህ አንዳንዴ ኢትዮጵያ ነጻ ሀገር ስለሆነች ያን ዋጋ ስለማይሰጡት ያ አጠቃላይ ነጻ ጥቁር ሀገር የሚለው ስለሚረብሻቸው በዛ ምክንያት ስለሆነ ሲባል ይሄ ታሪክ ይሄ ምክንያት ሲነገር አንዳንድ ሰዎች አይ ብዙም ዋጋ የለውም ሲሉ እንሰማለን። ምክንያቱ ያ አይደለም፣ ምን የተለየ ነገር አለ ሲሉ እንሰማለን። ግን ይህን ጉዳይ ማሳነስ ያለብን አይመስለኝም። ማሳነስ ማየት የለብንም። ብቸኛ ጥቁር ህዝብ ነጻነቱን ጠብቆ የቆየ ያልተገዛ ለነጮች ፍላጎት ያላደረ
ያልተንበረከከ ህዝብ ነው ስንል ይሄ ምንዛሪው በጣም ብዙ ነው እና የሚረብሻቸው አካላቶች አይኖሩም ተብሎ አይታሰብም። ትላንት ይህን ህዝብ ለማንበርከክ የተንቀሳቀሱ በርካታ የውጭ ኃይሎች ነበሩ፣ አልተሳካላቸውም እና ይሄ ፍላጎት በአንድ የተቀርፎ ይታያል ተብሎ ሊታሰብ አይችልም እና አንዱ ምክንያት ይሄ ነው። ኢትዮጵያ ደካማ ሆና ለእነሱ ፍቃድ ተንበርካቂ ሆና እስከ ቆየች ድረስ ችግራቸው ላይሆን ይችላል። ግን ጠንካራ ህዝብና መንግስት ሆኖ ነፃነቱን የሚፈልግ ለነፃነቱ ዘብ የሚቆም ሆኖ መታየት ለሌሎችም የአፍሪካ ሀገራት በዛ ደረጃ ለነፃነቱ የሚቆም ምሳሌ ሀገር ከሆነ በርካታ የምናቃቸውም ማናቃቸውም ድብቅ ፕሮጀክቶች ይኖራሉ። አፍሪካ ላይ የተተገበሩ ያሉ ለወደፊትም እንዲተገበሩ የሚፈለጉ ዛሬ ላይ ያልደረስንባቸው በርካታ ነገሮች በዙሪያችን ይኖራሉ እና ምናልባት ለነሱ በጠንካራነት መቆም መቻላችን፣ ነፃ ሀገር ነፃ ህዝብ ተብለን በዓለም መድረክ በዛ ልክ መታወስ መቻላችን ምንም እንኳ ድህነት ቢኖርብንም ያ የሚረብሻቸው ኃይሎች አይኖሩም ተብሎ አይታሰብም እና ከዛ ተጻራሪ ቆሞ የእነሱን ፍላጎት በኢትዮጵያ ህዝብ ጫንቃ ላይ የሚጭን ኃይል እስካለ ድረስ ማገዛቸው የሚጠበቅ ነው የሚሆነው። ግን ስህተት ነው። ይህ ስህተት መሆኑን መግለጽ ደግሞ እኛ ፋንታ ነው የሚሆነው። ህወሓት በቆየበት 27 ዓመት ከዛም በኋላ በነበረው 3 ዓመት ለኢትዮጵያ ህዝብ አሳርና መከራ ነው። ሌላ ትርፍ አልነበረውም። የኢትዮጵያ ህዝብ በጭቆና እንዲዘልቅ ነፃነት፣ ፍትህ እንዳይኖረው ያደረገ ኃይል መሆኑን እኛ ደግሞ መናገር፣ መከራከር፣ ማስረዳት መቻል አለብን እና ያው ይሄ ጥረታችንን አጠናክረን በመቀጠል ያልተረዱ እንዲረዱ ማድረግ የእኛ ፋንታ ይሆናል። ስለዚህ ይሄን ነው የምለው። ሁለተኛው ላይ ልበል፣ መጀመሪያ የተሰጠው በቂ ነው ብዬ ስለማምን ሀገራችን የተሻለች እንድትሆን እንፈልጋለን። እስከ ዛሬ የነበሩብን ችግሮች ተቀርፎ ማየት እንፈልጋለን። በአንጻራዊነት ሰላም የሰፈነባት፣ እኩልነት፣ ፍትህ የተረጋገጠባት በአንጻራዊነት ሀገር እንድትሆን እንፈልጋለን። ከዚህም ውጭ ያለው ሌላው አማራጭ ወይ እስከ ዛሬ እንደመጣንበት ሰላም የጠፋበት ብዙ ለቅሶ መከራ ያለበት ሀገር እንዲሆን እንዲቀጥል መፍቀድ ነው። ከዚህም ሲከፋ ሀገር ፈርሶ ህዝቦች የሚገቡበት ግራ ተጋብተው የሚሰደዱበት እርስ በርስ ወደ ግጭት ውስጥ የሚገቡበትና ብዙ መከራ የሚጋብዙበት ሁኔታ። ስለዚህ ይህንን ሁለት አማራጭ አንፈልግም፣ ይበቃል። እስከ ዛሬ ድረስ የመጣንበት ጉዞ በቃ ብለን በአንጻራዊነት ለሁሉም የኢትዮጵያ ህዝቦች የተሻለች ኢትዮጵያን መሻት ቀዳሚ ተጠባቂ ኃላፊነታችን ነው ብዬ አምናለሁ እና ይህን ተገንዝቧል የኢትዮጵያ ህዝብ። እስከዛሬ በመጣንበት መንገድ መሄድ እንደሌለብን ያውቃል። ይህን ጉዟችንም ያራዘመው ይኸው ህወሓት የሚባል ቡድን ነው እና ይሄ ቡድን ደግሞ አልበቃው ብሎ አሁንም የኢትዮጵያን ህዝብ እየወጋ ክልሎችን እየወረረ ህዝቦችን በጣም አሰቃቂ ለሆነ የሰብአዊ መብት ጥሰት ዳርጎ ብዙ መከራ ያስከፈለ ነው እና ብዙ ዋጋ ያስከፈለ ነው። ስለዚህ በአንድነት ቆሞ መታገል መቻሉ አማራጭ የሌለው ጉዳይ ነው እና አቅም ያለው ሁሉ ወጣቱ መቀላቀል፣ የመከላከያ ሰራዊትን ተቀላቅሎ የኢትዮጵያ ሰላም እንዲመለስ ማድረግ መቻል አለበትኝ ተጠባቂ ኃላፊነቱ ነው። ሌላውም መዝመት ማይችለው ገንዘብ ያለው በገንዘቡ ሀገርን እያገዘ በተለያየ መንገድ ሀገርን እያገዘ ሁሉም ይህን ህልውና ትግል ቋጭተን እንደገና ወደ ልማት መስመር የምንገባበትን አጠቃላይ ሀገራዊ ፍኖት ማስመር መቻል አለብንና ይሄ ጥረት እስከዛሬ ያየ ነው ምንም እንኳን ጥሩ የሚባል ቢሆንም፣ ግን ደግሞ ይህን ወራሪ ኃይል እስትንፋሱን ለመቁረጥ አላስቻለንም። ስለዚህ የተጠናከረ ጥረት አድርገን ከዳርዳር ያለው የኢትዮጵያ ህዝብ ከዚህ በኋላ ባለው አቅም ሁሉ ስምሪት ወስዶ ይህንን ለአንዴና ለመጨረሻ ጊዜ መቋጨት እንዳለበት ነው የሚሰማኝ።